በዚህ ሳምንት በኢትዮጵያ ኔክስት ቶፕ ሞዴል I'm smiley face አለሽ ከአድሬስ ኮዱ ብንጀምር እሱ አሪፍ ነው ሚካስ ባላለው ከኔክስት ቶፕ ሞዴል የመጡ ሞዴል ሲሆን እንኳን ወደ ቀስተ ዳመና ስፖርት አፍሪካ በሰላም መጣችሁ አረቢያን ሶፋ ይባላል እንግዲህ አረቢያን ሶፋዎቻችን ለየት የሚያደርጋቸው ከሌሎች ሙሉ ፒውር ቦንድ የሆኑ ናቸው እሁድ ከቀኑ 6 ሰዓት ስፖርት ቲቪ ይጠብቁን Yeah.